እሺ በመጀመሪያ በጣም አመሰግናለሁ ይሄ መድረክ ለመዘጋጀቱ እኔ እንግዲህ በታሪክ ለመጀመሪያ ጊዜ ብዙ መጽሐፍ ላይ ፈረምኩት ዛሬ ነው መፈረሜ ብቻ ሳይሆን የትም ቦታ ላይ ቢሄድ በቃለ መጠይቅም በምንም ማላገኘውን ሰዎች ነው ያገኘሁት ለምን እዚህ ውስጥ ያለው ማህበረሰብ በአብዛኛው መጽሐፍ አንባቢ ነው ቢያንስ መጽሐፍ ለማንበብ ፍላጎቱ አለው ሙከራው አለው ስለዚህ የሚያነብ ሰው ነው አሁን እዚህ ጋር ያለው ከዛ ውስጥ ደግሞ ከዛ ሌላ ደግሞ እዚህ ጋር መድረክ ላይ የሚቀመጠውንም ደራሲውን ወይ የመጽሐፉን ባለቤት ማናገር የሚፈልግ ነው ስለዚህ ለትክክለኛው ኦዲየንስ ነው ጋራ ነው የተነጋገርኩት የተገናኘሁት ቢያስባለሁ እንግዲህ ከ አንዱ ለሳምንት አለማየሁ ገላጋይ ከዛ ሄኖክ ስዩም ቀርበዋል እንግዲህ ብዙዎቻችሁ እነሱን አይታችኋል ቢያስባለሁ ትውት ለመሆንም ሳይሆን እንደነሱ የመናገር እንትን የለኝም ለዛ ነው ብዙ መድረክ ላይ ማልገኘው ሳልፈልግ ቀርቼ አይደለም አም ይቅርታ እንደው ወደ ጥያቄው ከመግባቴ በፊት ያልተጠየቁትን አንድ ነገር መመለስ አለብኝ ፍልስምና ቁጥር 1 ያጋጠማችሁ ሰዎች ካላችሁ እዛ ላይ በደንብ ገልጬ ነበር ፍልስምና የሚባል መጽሐፍ እንዲኖር ቃለ መጠይቆች በቃለ መጠይቅ የተዘጋጀ ነገር መጽሐፍ እንዲሆን ያደረገኝ የመጀመሪያው ሰው እንዳለ ጌታ ከበደ ነው ይሄንን በጣም ባክብሮት ነው የምናገረው እና እንግዲህ እንዳለው በፊት አዲስ ጉዳይ ከዛ በፊት ገሬዳ ጋዜጣ ላይ ኢንተርቪውዎችን ያነባልና አንድ ቀን አሁን የት እንደሆነ አላስተውሰም ግን እነዚህ መጽሐፎች ለምን መጽሐፍ አታረጋውም እነዚህን ኢንተርቪውዎች አለ እነት ለመናገር በወቅት የተሰማኝ ነገር አይ ኢንተርቪው ሰው እንዴት ያነባል አሁን በመጽሐፍ ላንድ ለጋዜጣ ለመጽሔት ሊሆን ይችላል ግን አሁን እሱ ቆይቶ በመጽሐፍ ሆኖ ሊያነባቸው አይችልም እንዴት ሊያነብ ይችላል አልኩት ከሱ ሌላ ደግሞ በኋላ ላይ እንዳልካቸው ተስፋዬም አንስቶልኛል ይሄንን ጉዳይ እንዳለጌታ ግን የነገረኝ ነገር እና ያመንኩት አይ ለምሳሌ የገሌ ኢንተርቪውዎች ብታያቸው አሁን ዛሬም ብታለባቸው ምንም ችግር አይገጥማቸውምና ወቅታዊ አይደሉም በማንኛውም ሰዓት ሊነበቡ ይችላሉ የፍልስፍና ጉዳዮች ሐሳቦች አላቸው አለ ልክ ከዛ በኋላ የኮነሬድ መንግስቱ ትዝታዎች የሚል ገነት አየለ ያወጣቸው መጽሐፍ ወጣና አየሁ በጣም እንዴት በጉጉት እንዳነበብኩት እንዳልቅ ብዬ ያቆየው እንዴት እንዳነበብኩት አወኩ ልክ እዛች ቦታ ላይ ሆኜ ሳስበው አሃ ለካ የሚፈልግ ጉዳይ ካለ የሚፈልግ ሐሳብ ካለ ሰዎች ቃለ መጠይቅን በፈለጉት ጊዜ ያነባሉ አልኩኝ ከዛ የመጀመሪያው ቁጥር 1 አላቅም ለሱ ተብሎ የተሰራም ያለ አይመስለኝም ከዛ በፊት የነበሩ የተሰሩ ኢንተርቪውዎች ናቸው እዛ ላይ ተሰባሰቡት በስርጭትም በኮፒም ብዛት እሱ የበለጠ ነበር ብዙ ሰዎች እንደውም ቁጥር 1 ይበልጣል ብለው ያስባሉ ዛሬ ድረስ እኔ እንደዛ አይደለም ማስበው ለምሳሌ እኔ በአንድ ወቅት እንግዲህ ፍልስምና 4 ከመታተሙ በፊት ዲፕሬሽን የሆነ እንደ ዲፕሬሽን ነው ሊባል የሚችለው እንደዛ አይነት ስሜት ሰማይ ነበር ለብዙ ሰው ይሄ እንደ ችግር የሚታይ ላይሆን ይችላል እንግዲህ ምናልባት ከሄኖክ ስዩም ጋር አንድ አካባቢ ስለሆነን ይሄን ስሜት እሱ ምንም የተረዳውም አይመስለኝም የዋላሽ ዘሩንም እዚህ አለ እሱም ይሄን ስሜት እኔ ካልነገርኳቸው የሚያቆት ስሜት አልነበረም የተለየና የከበደ ስሜትም አይደለም ብዙ ሰው የስነ ልቦና ባለሙያዎችን የማያማክርበት አይነት ስሜት ነው ለምሳሌ ዛሬ እዚ እኔ እንግዳ ባልሆንና ፕሮግራም ቢኖር አይ ምን አረጋለሁ ዛ ይቅርብኝ ነው አሁን ለምን እዚ ሰፈር ቡል ይሻላል ብሎ ማሰብ ማለት ይሄ አንድ ችግር ነው ፍልስምና ቁጥር 4 ላይ ቃለ መጠይቅ ሰርቼ እኔ ቃለ መጠይቅ ስሰራ በአብዛኛው ጧጧት ነው የምሰራው በአብዛኛው ደግሞ ከሰዓት ነው ገልብጬ የምጨርሰው አሁን እዚህ መጽሐፎቹ ላይ ያያያችኋቸው ቃለ መጠይቅ 90 ምናምን በመቶዎቹ ምንም ኤዲት ያልተደረጉ ናቸው እንደዚህ እንደምናገረው ሰዎችም እንደሚናገሩት ነው ኤዲት የተደረጉት ምናልባት የቃላት ካልሆነ በስተቀር ኤዲት አይደረጉ ግን እኔ አንድ ቃለ መጠይቅ ላይ እነተም እኔ አንድ እንደ ስጦታም ይሁን እንደ ጸጋም ይሁን አለም ቢየ ደሞ አምናለሁ ለምሳሌ እንዳለ ጌታን ከሆነ ኢንተርቪው ማረገው
ከሱ ጋር ያወራን ይያልን የትኛው እንደምገለብጣው የትኛውን እንደምቶ አቃለሁ ከዛ በቃ የገለበጥኩኝ እየሰማው ይገለብጣለሁ የሰማው ይገለብጣለሁ እንግዲህ مناልባት እዚህ ውስጥ ጋዜጠኞችም ስላላችሁ مناልባት ግን የፕሪንት ጋዜጠኞች ካልሆናችሁ ላይገባችሁ ደሞ ይችላል በቀን 12 ሰዓት መቀመጥ በጣም ከባድ ነው 12 ሰዓት እንግዲህ ቀን 8 ሰዓት ተቀምጦ ማታ 7 ሰዓት 8 ሰዓት 9 ሰዓት ድረስ መቆየት በጣም ከባድ ነው እኔ እንደዛ አይነት አቅም አለኝ ወይ ፍላጎት ሊሆን ይችላልና አብዛኛዎቹ እንደዛ ነው የተገለበጡት ምንም ኤዲት ያልተደረገባቸው ናቸውና እኔ ቃለ መጠይቆችን የሰዎቹ ፈቃደኛነት ብቻ ነው የሚያስፈልገው ስለዚህ ቀጥታ እንደወረዱ ቃለ መጠይቆቹ ይሰራሉ እና አሁን ወደ ነጥብም ለመመለስ እነዚህ ሰዎች ብዙዎቹ ባለቤቶቹ የፈለጓቸው ለማስተማሪያነት ቢውሉ ፈቃደኛ ይሆኑባቸው አንዳንዶቹ ግን ደግሞ ከባለቤቶቹ ውጪ ማያስተውሱ ለምሳሌ እኔ የራሴን ይሄ አሁን ምነግራችሁን እዚህ መጻፍ ውስጥ አለ ያስሚን ለኔ ተሰምቶኝ ነበር ከዛ እንዳልክን አገኘሁት በግል ንግባባ ስለነበር እንዳልክ እንደዚህ አይነት ስሜት ይሰማኛል እና እናንተ ጋር በመጣና ካውንስል ብደረግ ጥሩ ነው ብያስባለሁ አልኩት ደስ አለው በጣም እሱ ምክንያቱም ብዙ ሰዎች የስነ ልቦና ባለሙያዎች ጋር መሄድ ከአምሮ ችግር ጋራ ከመቃወስ ጋራ ከመናምን ጋራ ወይ ደግሞ ከባድ ችግር ገጥሞታል ቴድሮስ የስነ ልቦና ባለሙያ አማከረ ማለት ከባድ ችግር ነው ብለው ስለሚያስቡ እኔ መሄድ ደስ አለው ምንም እሱ በወራያችን ውስጥ ምንም የሚሰማው ነገር የለም ከዛ እዛው ላይ ገልጫለሁ አጠር ላርገው እንግዲህ አሁን ንግግር ላይ ችግር አለ ብያቸዋለሁና አውራን ከዛ በደንባቸው መሰረት ጴጥሮስ የሚባል የስነልቡና ባለሙያ እሱ ጋር መደበኝ ጴጥሮስን ደግሞ አማኑኤል ሆስፒታል አቋለሁ አንድ ጊዜ ነግሩም ዘነበ ኪነጥበብና ያምሮ ህመም የሚል እንደዚህ ፕሮግራም ነበርና እዛ አገኘው ከዛ አውራን በቃ ንግግር ነው እንደዚህ ቁጭ ብለን አውራን ምናምን ከዛ ስጨርስ ለእንዳልክ ያልኩት ነገር እንዳልክ እኔ ምንም እንደፈለኩት ሆኖ አላገኘሁትም ምንም ያለኝ ነገር የለም አልኩት ከዛ ለ15 ቀን ቀጠረኝ እኔ ይሄ ልምድ ለሁላችሁም ስለሚሆን ነው መናገር ያለብኝ እዚህ ላይ እንዴት ጻፍከው ምናምን ከሚለው በላይ ይሄ በጣም ጠቃሚ ነው እንዳለጌታ ይሄ ከስራዎቹ በሙሉ እንዳለው ከስራዎቼ በሙሉ የወደፊቶቹን ስለማላቅ ነው ከስራዎቼ በሙሉ ትልቅ አስተዋጽኦ ያለው ስራ ብዬ ማስበው ፍልስምና 5 ነው ከዛ 15 ቀን ቀጠረኝና የጠየቀኝ ጥያቄ አንድ ናት እንዴት ነበር ያለፉት ሁለት ሳምንቶች አለኝ አይ ያለፉት ሁለት ሳምንቶች እንዲነበር ስለው እንደ ችግር ያዩዋቸው ነገሮች በሙሉ በሁለቱ ሳምንት ውስጥ ጠፍተዋል አንድ ኢንተርቪው ቅድም ነግራችኋለሁ አንድ ኢንተርቪው ወዲያው በለቱ ነው መገለብጠው ኢንተርቪውን መገልበጥ ያቃተኝ ነገር ያንን ኢንተርቪው ገልብጬ ለኮምፒውተር ሰጥቻለሁ በእኔ በጄ ነው ጽፎ ኮምፒውተር አልችልም ሌላ ኢንተርቪው አድርጌ ገልብጬ ሰጥቻለሁ በብዙ ነገሮች በጣም ውጤታማ የሆነ ሁለት ሳምንት ነበር በቃ ከዛ በኋላ አልተገናኘንም ስለዚህ እኔ የራሴንም እዛ ጋር ሳቀርብ አንድ ዑነቱ እንደሱ ስለነበረ ነው ምንም የሚደበቅ ነገርም ስላልነበረ ነው ግን ብዙዎቹ ላይ እኔ አሁን እንደዚህ አላስተውስም እንደዚህ ብዙ ሰው የሚያቀው ስም ያለው ምናምን መኖሩ ግን ብዙዎቹ ፈቃደኛ ይሆናሉ ሬዲዮ ላይ ይቀርባሉ ብዙዎቹ ታሪኮች ባለ ታሪኮቹ ራሳቸው ይቀርባሉ እኔ ምናልባት እንግዲህ የቴሌቪዥን ሾው ቢኖር እዛ ጋር ፈቃደኛ ላይሆኑ ይችላሉ ብዬ ማስበው በእኛ ማህበረሰብ ውስጥ መልካቸው እየታየ ምን ይያለ ለመቅረብ ፈቃደኛ ላይሆኑ ይችላሉ እኔ ፌስቡክ ላይ እና የሚጽፈው ላይ እንደዛ አይደለም እኔ ፌስቡክ ላይ አንዳንድ ጊዜ እሱ ነው አይደለም ላለው ያለኝ እንዳለ ጌታ እኔ ማንዳንዴ እንደዛ ይስማኛል ለራሴ እኔ አላቅም ሁነት ለመናገር እንደ ቀልድ ነው ማየው ደሞ በህይወቴ ውስጥ እንደ ቀልድ ብዙ ነገሮች እንደ ቀልድ ማይሰው እንዳለው እንኳን አቃለ ነገሮችን በቁም ነገር ነው መወስደው በጣም ያገባኛል ብዬ አስባለሁ አንዳንድ ሰዎች ግን በሁሉም ላይ የግድ ሐሳብ መስጠት አለብህ ወይ በሁሉም ላይ እንትን ማለት አለብህ ሲሉ አዎ ነው ምለው እኔ በሁሉም ጉዳይ ላይ ያገባኛል
በማላቅ ኦ ጉዳይ ላይ ብቻ አይ እንዲ ነው እኔ አንድም ቀን እርግጠኛ አመሆነው ነገር አንድም ቀን የማንንም ሃይማኖት ንክቻላቅ እንግዲህ ለብዙዎች ደግሞ ሃይማኖት ላይ ተይዞስ ችግር አለበት ተብሎ ሊታሰብ ይችላል አንድም ቀን የማንንም ብሔር ንክቻላቅም ይሄ መንግስት እንዴት እንዲያረግም ብናም ብዬ ባላወቁት ቦታ ላይ ፍርድ አልሰጥም ይሄ መንግስት ቢወርድ ምናምን አለልም ቢወርድ ብሎ ቋንቋ ስለሌለ እና አንዳንድ ጊዜ እኔም እንደዛ ይስማኛል ይሄን ነገር ባነሳው እልና ማነሳቸው አሉና አሁን ይሄ ቢቀርስ ምን ነበር አሁን ይሄን ዝም ብለስ እንላቸው ነገሮች አሉ እኔ እንዴት እንደሆነ አላቅም ግን ለኔም እንደዛ አንዳንድ ቦታዎች ላይ እንደዛ ይስማኛል የፕሮፌሰር መስፍን ጋራ የነበረው ቃለ መጠይቅ እንዳልገታ አይነሳው ብዙ ሰዎችም ያነሱታል አሁንም ስለ ተጠየቁ በጣም ደስ ይለኛል አሁን ትክክለኛውን ነገር ለእናንተ ብነግራችሁ ፕሮፌሰር መስፍን እንግዲህ ነፍሳቸውን ይማር በአንዳንድ ባህሪያቸው አስቸጋሪ ሰውም ናቸው ሁላችንም እናከብራቸው ሰው ናቸው በጥያቄዎቹ ባወራነው ንግግር ውስጥ እሳቸው ልክ ያልሆኑባቸው ነገሮች ነበሩ ልክ ያልሆኑም የተናገሯቸው ነበሩ እሳቸውን ቆርጬ ስላስቀሯቸው ነው ሰው ያላያቸው እኔን ግን ሲናገሩ ለምሳሌ ይሄ መጽሐፍ አንብበዋል አሉ ያ ያላነበብኩትም አልኳቸው እናንተም ጋዜጠኛ የምትባሉት ልክ እንደ ፖለቲከኞቹ ሁሉ እንደዚህ በቃ ሄዳችሁ ፕሮፌሰር መስፍንን ኢንተርቪው ያረግናቸው ለማለት ነው እዚህ የምትመጡት እና ምንም ዝግጅት አታደርጉም አሉ ኦኬ ይሄ በትክክል የተሰማኝ እና እውነተኛውን ነገር ብነግራችሁ ደግሞ እንደዛ ነበር ያ ኢንተርቪው የተሰራው አዲስ ጉዳይ ላይ አለን እንግዲህ ጋዜጣና መጽሔት ላይ የሚሰሩ ሰዎች ልታውቁት ይችላላችሁ የሆነ ማይሞላ ነገር አለው ሐሙስ መውጣት ካለበት ማንን እንግዳ እናርግ ይባላል ፕሮፌሰር መስፍን ስናናገራቸው በትክክልም እሳቸውን አናገር ለማለት ያህል ነበር አሁን ትክክሉን ብነግራችሁ እዚህ ፒያሳ ነው የእሳቸው ቤት የእሳቸው ቀጠሮ ወይሺ ወይም ቢሊዮን ይችላል እርግጠኛ አልነበርንም እሳቸው ቤት ለመግባት ሰዓት እየጠበቅን እታች ኤንሪኮ ኬክ ቤት ጋር ሊስትሮ ጫማ ያስጠረኩኝ ጥያቄውን እዛ ጋር ነው ያወጣሁት አሁን ይሄ ከኔ በፍጹም የማይጠበቅ ነገር ነበር እኔ እንደዚህ ከተሳሳትኩኝ ያው ጋዜጠኝነት ከይቅርታ ጋራ በጣም ነውር ስነ ምግባር ውስጥ ያለ ነው ድሮ ፊልም መስራት ነበር ቀላል ነገር ተብሎ የሚታሰበውና ማንንም የሚገባበት አሁን ጋዜጠኝነት እንደዛ ነው እኔ ያንን ነገር ስጽፈው ኃላፊነት እየወሰድኩ ነው ለራሴ አንደኛ እሳቸው እንዳሉት በቃ ፕሮፌሰር መስፍንን ኢንተርቪው እናርጋቸው ብለን ስለሆነ ይሄ ነው እኔ ኢንተርቪውዎች ላይ መዘጋጅ ሰው ነኝ እንዲዝም ብዬ እንደው እግረ መንገዴን ሰው ቃለ መጠይቅ አላረግም ብዬ ማስብ ሰው ነኝ አንዳንዴ እንደዛ አላረግም ማለት ባይሆንም በተለይኝ ትልቅ ሰው የቤት ስንገባ ግን አስባችሁታል እሳቸው ፎቅ ላይ ለመሄድ ታች ጫማ ያስጠረቁ ቃለ መጠይቅ እንትን ጥያቄ ማውጣት ይሄ ትልቅ ችግር ነው ስለዚህ ይሄንን ማንንም አይቶት አይደለም እኔ ግን አይቻለሁ ስለዚህ ይሄንን ኃላፊነት መውሰድ ስላለብኝ ኃላፊነት መውሰዴ ነው አንዳንድ ሰዎች የሚያስቋሉ ፌስቡክ ላይ ምናምን ስለሳቸው ሲነሳ ያኔ እንደውሳቸው አዋርደው ልከው ምናምን ይላሉ ይሄ መዋረድ አይደለም መዋረድ እንደውም ከሆነ ፕሮፌሰር መስፍንን የሚያል ሰውዬ ኢንተርቪው ለማድረግ ጥያቄ ያለ መዘጋጀት ለኔ እንደ ውርደት ይሄ ነው እሳቸው ዝም ሊሉ ይችላሉ እኔም ቆርጬ ላስቀረው ይችላሉ ግን እውነት ለመናገር እሳቸው ስለኔ የተናገሩት ነገር በትክክል እውነታቸውን ስለሆነና እውነት ስለሆነ ይሄን የተጻፈው ሌሎችም ይሄን ልምድ ቢወስዱት ጥሩ ነው ብዬ አስባለሁ ድራፍት እየጠጡ ነው ኢንተርቪውን ያረጋግነው ማለት ብዙ ኢንተርቪውቻቸው እንደዛ ይደረጋሉ ለአንዳንድ ሰው እንደ ነውር ነው እንዴ ምንስ ቢሆን እኔ አክብሬ እንትን ያረከው ነገር ትክክል አይደለም የኔን ድራፍት መጠጣት ለምን እዛ ጋር አረከው ሊል ይችላል ሌላ ሰውም ቢሆን አላረገም ለሳቸው ግን በንግግራቸው በመናቸው ይሄ የሚገልጹት ነገር ስለሆነ ግድ ስለማይሰጣቸው እና ደግሞ ለእውነት በጣም እየቀረቡ ስለሆነ ጋይ ስባትም ቢሆን ለምሳሌ እሱ የሚያረጋው ነገር መግለጽ ምንም ስላልሆነ ነው ለአንድ አንድ ሰዎች ግን ይሄ የክብር ጉዳይ ሊሆን ይችላል
እኔ ለምሳሌ አሁን ኢንተርቪው እያደረኩኝ ድራፍት እየጠጣን ኢንተርቪውን ባረግና ያ ሰው ድራፍት እየጠጣን ቢል አሁን እኔ ደስ አይለኝ ለኔ ለምን ከድራፍት ጋር የተያዘ ነገር ብዙ የለኝ ስለዚህ ምን ልትል ነው አሁን አንተ የፈለከው ማለት ድራፍቱ ምን ይጠቅማል እዚህ ጋር ልል ይችላል ጋሽ ተስፋዬ ስለሆኑ ነው ያ የሆነው ሌሎቹም ጋር አሁን ለምሳሌ አቶ ለንጮ እውነት ለመናገር በጣም በጣም የተከበሩ ሰው ናቸው ሌሎች ሰዎች የተለያየ ስሜት ሊኖራቸው ይችላል እንኳን አገኘኋቸው ነው ያልኩት መጨረሻ ላይ ለምሳሌ ኢንተርቪውን እነዚህ እዚ ላይ ያሉ ኢንተርቪዎች በሙሉ ከዶክተር ፋሲል ናሁም ውጪ ሁሉም ሰዎች ኢንተርቪያቸውን አንብበዋል የፈለጉት እንዲያስተካክሉ እድል ተሰጥቷቸዋል ጥያቄዎቹን ማስተካከል ብቻ ነው የማይችሉት ይንንም ተነግሯቸዋል ምክንያቱም ጥያቄው የኔ ነው መልሱ የነሱ ነው መልሳቸውን ሲያስተካክሉ ደግሞ ቀጣዩ ጥያቄ እንዲፈርስ ባላረገ መንገድ መሆን ስላለበት ምክንያቱም ከመልሳቸው ተነስቼ የጠየቁትን ጥያቄ ምንም ዋጋ እንዲያጣ የሚያረጋ አይነት መልስ ከሆነ የጻፉት ያም ትክክል ስላልሆነ እንደሱ አያረጉ ስለዚህ ለምሳሌ አቶ ለንጮ ጋር ላኩላቸው እንትኑ በኢሜል ላኩላቸው ትንሽ ያስቸግራሉ አዩትና እንትን እንትን ዝች ቦታ ላይ መልሰው ቆርጠው ላኩልኝ እቺን አውጣት በቃ ትልቅ አይደለም ይቀር እቺን አውጣት ሌላው ግን እኔ ችግር የለብኝም አሉ አይ አንዳንድ ጥያቄዎችም ነበሩኝ እና ትንሽ በኋላ ቆን ጨምራለን ብዬ ነበር ስላቹ አይ በቃ እኔ ጨርሻለሁኝ ምናምን አሉ አሁን ለሌሎቹም ለአንዳንዶቹ መጻፍ ሰጥ አላቅምሳቸው መጻፍ መስጠት ይኖርብኛል ግን በሄዳቸው በቃዛ የሆነ ቦታ አርገው ሊሉኝ ይችላሉ ይሄ አሁን ለኔ ስሜት የሚሰጥ ነገር ይሆናል ሰዎች እዛ ቦታ እንዳሉ አሁን የተለየ ከለር ነው ብዬ አስቤ አይደለም ወይ ደግሞ ሰዎች እንደዛ ቢሆን ብዬ አይደለም አሁን የሆነ አንድ እንደ ስታይል በሉት ወይ እንደምናምን ሰው በትክክል በተሰማው ስሜት ሲጽፍ አሁን ሳአል ያለ ለምሳሌ የገሌ ስዕል ስታይሉ እንደዚህ ነው እንዲባል ብለው ስዕል አይስሉ ግን ሲስሉ እነሱ መንገድ ይሆናል እኔ በንግግሮቼ በሐሳቦቼ ላይ እንደተሰማኝ በወቅቱ እንደመጣልኝ ሐሳብ ሆኜ ከሰዎች ጋር መግባባት ፈልጋለሁ ያው እንዳለ ቃለ መጠይቁም እሱ ቢሆን ይሄ ማለት ግን ቃለ መጠይቆቹ አይቆረጡም ማለት አይደለም የሚቆረጡት እንደማያስፈልጉ ሲሰማኝ እዛው እየሰማሁኝ የምገለብጣቸው ነገሮች ይኖራሉ ከዛው ውጪ ያለው ግን እንደዚህ ቢሆን ጥሩ ነው ብዬ አስባለሁ ይሄ ነገር ግን ጥሩ ነው ስላልልክ አሁን እንዳለ ጌታ እንደገለጸው ይሄ ነገር ጥሩ ስለሆነ ግን አንዲትም ቦታ ላይ ለምሳሌ ፈገግ ብሎ አንዳንድ ጋዜጠኞች እንደዛ እንደሚያረጉ ስለማቅም ያ ሰው ያልተሰማውን በወቅቱ የሌለ ነገር እንዲህ አይነት ነገር ደስ ይላል ብለው ስለሚያስቡ ሊሆን ይችላል ፈገግ ብሎ ተገርሞ ምናምን ብለው ይጽፋሉ አላረግም እንደሱ ያ ሰው ካልተገረመ ምንድነው እኔ እንዲገረም ማረገው ፈገግ ካላለ ሊል አይችልም በምንም አይነት ያ ሰውዬ ኢንተርቪውን ሲያየው የኔን ጨመረበት እንጂ እንዲለኝ አልፈልግም እንደሱ አላረግም ስለዚህ እኔ ከዛ አንጻር እኔ በቃ እንደዛ እንደተሰማኝ ሆኖ ውበት እንደሱ ነው እኔ በነገራችን ላይ የድራማ ጽሁፎችም ስጽፍ ይሄ ቋንቋን የተለየ ማረግ አሁን እንዲልናውራ ማንችለው ነገር የዳያሎግ ላይ መጻፍ የሚባል ነገርም አልወድም ድራማ እንደሱም ሲሆንም ልክ ነው ብዬ አላስብም ግን ደግሞ ውበት አሁን ይሄ ያወራ ነው አሁን እኔ እናንተ ምናወራውን እንዳለ ቀርጸን ብንጽፈው ውበት አይኖረው ያኛው ግን በደንብ የተሰራ ነው በትክክል ያጋጠመ ነው ያለው ሁኔታ ነው እነዚህ ስሜቶች ብቻ አይደሉም ሰዎቹ ጋር የተሰሟቸው በቃ አሁን አንዳንዶቹ ባያስፈልጉ ይላል አንዳንድ ስሜት ደግሞ ሊያስፈልጉ ይችላሉ እኔም ስላጋጠመኝ ነው መንደርደሪያ ወይ ደግሞ መግቢያ ላይ ልጠይቃችሁ የፈለግካቸው ሰዎች ግን ያላገኛችሁ ሰዎች አሉ የሁሉም ያለማግኘት ጉዳይ መደምደሚያው ስልክ አለማንሳት ነው ድጋሚ መልስ አለመስጠት አይተው ሆና ወይ ስባትን በለው ጌታቸው ወዳን በለው ሌላም በለው ትገናኛለህ እሺ ይባላል ሜሴጅ ተረጋለ ስልክ ተረጋለ ወይ አያነሱ ወይ ከዛ በኋላ መልስ የለም ዶክተር አብይን ጀምሮ እኔም ስለሚያጋጥመኝ ነው እንደዚህ ስራ ላይ ስላለሁ ባህል የሆነ መጣ የፌመሶችና የባለስልጣናት መልስ አለመስጠት ስልክ አለማንሳት በጣም የሚቸግረኝ ደግሞ እሱ አያነሱ ቴክስት አይመልሱ ቴሌግራም ላይ እንዳዩት እያየ ለአንተ መልስ አይሰጡም ኦንላይን ናቸው ታያቸዋል አይሰጡም እና
የኪነ ጥበብ ሰዎች አርቲስቶች ትንሽ የመንግስት ስራ ላይ ያለባችሁ ሰዎች በጣም አታካሽ ናችሁ በዚህ ጉዳይና አንዱ የመሪነት የፌም የፐብሊክ ፊገርነት መለኪያው ስልክ አለማንሳት በልስ አለመስጠት ሆነ ወይ የሚለው ነገር እዛ ላይ አይቶ ቆል ይሁሉ አራቱም አምስቱም ሰዎች አየር ላይ ቀርበው መልሳቸው እኔም ያጋጥመኛል በእንደዚህ ጉዳይና ምንድን ነው የሚለው ነገር እንደዚህ አስተኛ አስተያየት አሁን አንተ ካለ ሰው ሌላ ያለ እንዴ ነው አጠራው በጋዜጣ ስነምግባር ኢንተርቪው እንደተደረገ ወንድሶ ማስነበብ ስነምግባር ነው ለምን ሰጣቸው ጽጌራሪ ተጠነበር ሮዝ ላይ ኢንተርቪው ያረካቸውን ሰጣቸው ነበር መልሰ ለምን ሰጣቸው ለምን እንዲያርሙት ፈቅዳል ራስ ከተማማው እንደወረለ ካልከ ምን ያስፈልጋል ወንድሶ መስጠት ለማስረጃ በኋላ ይሄን ከተጣ ከመጣ ሪከርደራል እንጂ ላይ ድምጻቸው ለምን እንዲያይት ፈልክ ከዶክተር ከፋሲልናው ውጪ ለምን ሰጣቸው ምን ፈልተን ሚለውበት መልሰ ሌላ እንደወረደ ይያልከ አንዳንድ ቦታ ዶቶች አሉ አስተውልኩ ለጠብጣቦች አሉ ኢንተርቪውች ዶት አለ እንደወረደ ሆነ ዶቱ ምንድነው ከመናንገር ልሰለ የሰዎቹ ያወሩ የሆነ ቦታ ላይ ዶት አለ ሶስት አራት ነጥብ ዶት እንደ ወዘተ ፋይል ዶት እንደወረደ ሆነ ዶቱ ለተጠቀም ሆነ እንዴ እኔ እንዲገባይ ማለት ነው ሌላ የተለየ ቴክኒክ ካለ ለኔ እንግዲህ ባለኝ ትንሽ ወጣኛ ነው ዶት ይሄ ጉዳይ ብዙ ነበር ብዙ አውርተዋል ብዙ ነገር ነበር ይቀራል ለማለት መሰለኝ እና ወገብ ያለ ነው ወርደካልከን ለምን እንደዛ አልከን ነው አንዳንድ ይደረግሮችም አስተውያል ብዙ ባይሆኑ አመሰግናለሁ ስለታን ስለይ እሺ እናለው መጀመሪያ ከጥሩ የተሰማኝ ነገር ልናገር ባነበብኳቸው የቴድሮስ መጻፎች አብዛኞቹ በተለይ ከኢንተርቪው ጋር ተያይዞ አንድ የጋዜጠኞችን ቅርስ ማስያዝ የሚችሉ ብዙ አስተሳሰቦች ተቀምጠውበታል። ለምሳሌ ኢንተርቪው ሲጀምር በቃ ከጉዳይ ነው የሚጀምረው። ይሄ በጣም ለብዙዎች ምሳሌ የሚሆን ነው። እኔም በጣም የተደነቅኩበት ነው። እንደገና ኢንተርቪውም ሲያልቅ እንደተለመደው መጨረሻ የምታስተላልፈው መልእክት ምንድን ማለት ትፈልጋለህ የቀረ የምትለው እንደዛ አይነት ነገር የለውም እና ይሄ ኢንተርቪው ወደ ኪነ ጥበብም የሚወሰድ አይነት ማለት ኪነ ጥበባዊ የማድረግ አይነት ነገርም አለና ይሄ ለብዙዎች ምሳሌ ይሆናል ብዬ አስባለሁ። እና አብዛኞቹ በተለይ እንደ ጋዜጠኛ እጅግ በጣም ይወደድኳቸው ናቸው። አንተም እጅግ በጣም ሰው የሆንክበት አይነት ነው ለኔ የተሰማኝ ስሜት ማለት ነው። እና እኔ እዚህ ፕሮግራም ላይ እንድታነሳ እንድታወራ እንፈልገው በተለይ ስለ ፕሮፌሽናሊዝም ነው የሚሰማኝ። አንተ ከጠየቃቸው ካጋጠሙ ቻሌንጆች ሌሎች ጉዳዮች በላይ ፕሮፌሽናሊዝም እጅግ በጣም እንደ ዓለምም የሞተበት ጊዜ ላይ ነው የምንገኘው። ምክንያቱም አንድ ጋዜጠኛ ወይ የሆነ ከብሔር ማንነቱ ይጠጋል፣ ካስተሳሰብ ከአይዲዮሎጂ ማንነቱ ይጠጋል፣ ከሆነ ማንነቱ ይጠጋል፣ ብቻ በተለያየ መልኩ የሆነ ቦታ ይወሸቃል እና ጥያቄዎችንም ሲጠይቅ እዛ ላይ ተንጠልጥሎ ነው ወይንም ደግሞ እዛ ውስጥ ተወሽቆ ነው የሚጠይቀውና ፕሮፌሽናሊዝም ላይ ያለህን አስተሳሰብ ብትነግረን መታደርጋቸውን ጥንቃቄዎች ማለት ነው። ምክንያቱም ጋዜጠኛ ማለት መሃል ላይ ቆሞ ልክ እንደ ጎይ ማገልገል እንጂ የዛን ሰውዬ አስተሳሰብ የመፈተን ወይንም ደግሞ ያንን ሰውዬ አስተሳሰቡን አስቀይሮ እሱ ማለት የሚፈልገውን ነገር ብቻ እንዲናገር የማድረግ አይደለም እና ያንን ነገር ፕሮፌሽናሊዝም ላይ ብታወራል በጣም ደስ ይለኛል። ሌላው ደግሞ ከኪነ ጥበብ ላይ ስለነበርክ ምናልባት ቲያትሮችንም ስሰራ ስጽፍ ስለነበረ ወደ ኢንተርቪው ወደ ጋዜጠኝነት ወይንም ወደ ፍልስምና ስትመጣ ያ የኪነ ጥበብ ሁኔታ እዚህኛው ላይ አስተዋጽኦ አድርጎልሃል ወይ? ከሰዎች ጋር በመታረቀው መግባባት ውስጥ የፈጠረልህ አስተዋጽኦ አለ ወይ የሚለውን ብታነሳለን ደስ ይለኛል። በተረፈ ግን እጅግ በጣም ደስ ብሎኛል። ደስ የሚል ነገር አይቻለሁ። አመሰግናለሁ። የዶክተር ፋሲልን ያላሳየኋቸው በመጨረሻ ላይ በጣም ከፍተኛ የጊዜ መጣበብ ነበረ። እሳቸው ደግሞ በጣም በነጻነት ነበር የሚናገሩ የነበረው። የተናገሩባቸው ነገሮች ብዙ የተወሳሰበና ይሄ እንዴት ይሆናል የሚል ነገር አልነበራቸው። እንደገና ደግሞ ቃለ መጠይቁን አሳይዎታለሁ አላልኳቸው። አንዳንዶቹ ምናልባት ፈቃደኛ ሆኑት ቃለ መጠይቁን በጨረሻም ላይ እንደሚያዩት ስለተነገራቸው ጭምር ሊሆን ይችላል። ከዚሁ ጋር በተያያዘ ቃለ መጠይቅ ማሳየት ከሰነ መግባር አንጻር ልክ ነው ወይ
የሚለው እንግዲህ እኔ ብዙዎቹ ራሱ ቃለ መጠይቅ አደረረግም ላይ በኋላ የተሰሩትም ነገሮች ላይ ከጋዜጠኝነት ስነ ምግባር አንጻር ነገሩ የሚያዋጣ ይሁን አይሁን አላቅ። አንዳንዶቹ ነገሮች ደግሞ የጋዜጠኝነት ስነ ምግባር ባይፈልጋቸው ግን ደግሞ በዚህ መንገድ ቢሄድ እንብላቸው አሉ። በነገራችን ላይ ብዙዎቹ አሁን እዚህ መጽሐፍ ላይ ያሉ ኢንተርቪውዎችን ብታያቸው እንደ ጋዜጠኛ ኢንተርቪው ከሆነ ብዙዎቹ ጥያቄዎች ችግር ይነሳባቸዋል። ለምሳሌ የኔን እምነት ይሄ የኔ እምነት ነው ይሄማ አንተ ልካረልህም ብዬ ቃለ መጠይቅ ተደረገውን ለሞግት ይችላል። በጋዜጠኝነት ደግሞ እንደዚህ አለ ወይ በቃ ይሄ የኔ እምነት ነው አንድ ሰው አንድ ጋዜጠኛ ይሄ የኔ እምነት ነው ቢል ታዲያ አንተ እምነት አለው ማለት ነው አያገባው እንደ ጋዜጠኝነት ከሆነና ይሄኛው በየትኛው መንገድ እንደሚገባ አላቅም ግን ከስነ ምግባር አንጻር አይደለም የሚታየው። ቃለ መጠይቃቸውን ማሳየት የሚባለው ነገር ግን እኔ ማምንበት ይሄ ነገር መጽሐፍ ነው እንደ ጋዜጣ እንደ መጽሔት ያላልኩት ነው ብሎ በሚቀጥለው ላይ ማረሚያ የሚወጣበት አይደለም። የኛ ሀገር ደግሞ በተለይ የፖለቲካው ላይ አሁን አይ እነዛ አፍሰናል ቦናው ላይ እንደዛ ሆኗል ነገሩ። ፖለቲካ ላይ ሲሆን ደግሞ የኛ ሀገርን ጉዳይ የምታውቁት ነው ፖለቲካው ፖለቲካ ብቻ አይደለም ብሔር አለው ዛው ውስጥ ሃይማኖት አለው ብዙ ነገር አለው። ስለዚህ እነዚህ ሰዎች ለምን ነፃ ሆነው አይሰማቸውም? እንደገና ደግሞ በወቅቱ ሲናገሩ ልብ ያላሉት በኋላ ግን በደንብ ቢገልጹት የሚፈልጉት ነገር ካለ ለአንባቢውም የተሟላ ነገር ቢሆን ጥሩ ነው። በተቻለ መጠን ከእንግዶቼ ጋራ ቋንቋ ማስተካከል ውስጥ እንዳገቡ ግን አረጋለሁ። ቋንቋውን ብታስተካክሉትም እኔ መልሰዋለሁ ወደ ቦታው እና እንዲህ እንዲሆን ነው የሚፈልገው እንጂ ከኔ ይሄ አይጠበቅም ተብሎ አማርኛ ቋንቋን አታስተካክሉ እላለሁኝና ለነሱ ማሳየት እኔ በመሰረቱ መጽሔትም ላይ ስሰራ ብዙዎቹ ሰዎች እንደውም በጣም አነጋጋሪ የነበሩ ኢንተርቪውዎች አይተዋቸዋል ሰዎች እኔ በያዋቸው ችግር ነው ብያላስብም። በጋዜጠኝነት አንዳንድ ጊዜ ማያቸው አስነዋሪ ነገሮች እኔ በጋዜጠኝነት ህይወት ውስጥ ኢንተርቪው ተደረገውን አሸንፎ መውጣት እንደዝና ተደርጎ ይታያል። አሁን እዚህ ከተማ ውስጥ በተለይ የ3 አመት ለብዙ ቀውስ መነሻ ሆኗልና ጋዜጠኝነት ድራሹ ጠፍቶ ልክ ጋዜጠኛው ከኢንተርቪው ተደረገውን አዋርዶ የሚወጣበት መንገድ እንደ አንድ ኤቲክስ ተደርጎ ታይቷል። ይሄ በጣም የሚያሳዝን እኔ እነዚህ ሰዎች በሙሉ ፈቃደኛ ሆነውልኛል እኔን አክብረውኛል አምነውኛል ቃለ መጠይቅ ያላረኩላቸው ያልተሳኩልኝ ሰዎች አሉ ወደነሱ መጣሉ በተለያየ ምክንያት ለኔ ለመስጠት ፈቃደኛ አልሆኑ። ለምሳሌ ዶክተር አብይን እንደ ምሳሌ ባነሳ የራሳቸው አመለካከት ሊኖራቸው ይችላል ቀጥታ ግን ሰውየውን አላገኙዋቸውም በዲያቆን ዳንኤል ክብረት በኩል ነው ስሙንም ማነሳላችሁ መጽሐፉም ላይ ስላለ ነው። አሁን ዶክተር አብይ ይሄን ነገር ይወቁ አይወቁ ዳንኤል ዲያቆን ዳንኤል ጋር ብቻ ጉዳዩ ተገድቦ ይቀር አላቅ ምንም ማስረጃ የለኝም። እውነት ለመናገር ትልቅ ድል ነው ሉዝ ያረጉት እዚህ ውስጥ ባለመግባታቸው። ስልክ አለማንሳትና ይሄ አንዱ የሀገራችን ችግር ነው ያለመሰልጠናችን ችግር ነው። ያ ሰውዬ ጠቅላይ ሚኒስትር ሊሆን ይችላል ያንድ ፖለቲካ መሪ ሊሆን ይችላል አንድ ሰው በስልክ አግኝታችሁት ካናገራችሁት በኋላ አልቻልኩም እኮ ነው። ስለዚህ በዚህ የተተራመሰ አገር የሚመራ አንድ ጠቅላይ ሚኒስትር ጊዜ ባያገኝ ምንም የሚደንቅ ነገር አይደለም። ግን እኔ እንደው በዚህ በሙያ ጉዳይ ክብር የሚዋረድ ከሆነ ወደፊትም ማረሳው የኔ ክብር ተዋረደም ብለው ጠቅላይ ሚኒስትር አብይንና አቶ ሙስጠፌን ለማግኘት የሞከርኩት ሙከራ ነው። ተስፋ አለኝ ከዚህ በኋላ ማንንም ሰው በዚህ ደረጃ ልሞክር አልችልም ማለት በቃ ሊቀር ይችላል። እዚህ ጋር እኮ ያልተጠቀሱ ያሉ ይኖራሉ። አንድ ሰው እንቢ ያለ ማለት እገሌ እንቢ ያለኝ ተብሎ አይጻፍም። እሺ ብለ ሞክረ ምን ብለ መጨረሻ ላይ ብቻ እዚህ ጋር ያልተገለጹ ነገሮችም አሉ ከጠቅላይ ሚኒስትሩ ጋር። እኔ ሌላ ቀርቶ አንዱ በዚሁ ብገልጽ ብዬ ማስበው እነገሌ ፈቃደኛ አይደለሁም ማለታቸው እዚህ ጋር መጽሐፍ ነው ለምን ያስፈልጋል ቢባል እኔ ለሱ ያለኝ መልስ
የተለያየ የብሔር ሰዎች አሉ፣ የተለያየ የፖለቲካ ሰዎች አሉ። የኛስ የሚሉት አለ። ይሄ ልክ ለሁሉ ሁሉም እድል መሰጠት እንዳለበት የኛስ የሚሉት አለ። ለምሳሌ ከአቶ ጀዋርም ጋር በቃ አሁንና ብሎ የነበረ ከዛ አልሆነም። እዚህ ጋር ተገልጿል እሱ። ይህን መግለጽ ያስፈለገው የአቶ ጀዋር ደጋፊ እኔ አንደኛ እኔ ነፃ ነኝ። ከህዋትም ጋር ጉዳይ የለኝም፣ ከብልጽግናም ጋር ጉዳይ የለኝም፣ ከኦፌኮም ጋር ጉዳይ የለኝም፣ በግልም ደረጃ ከነዚህ ሰዎች ጋር ጉዳይ የለኝም። ሰዎች ምናልባት ሙያተኞችም ይህን ነፃነቴን ማወቅ አለባቸው፣ ለሌሎች ትምህርት መሆን አለበት። ግን ደግሞ አልተሳካም። እኔ ግን ሞክሬያለሁ። አንዳንድ ሰዎችን የምንጠላቸው ሀሳባቸውን ስላላገኘናቸው የምንጠላቸው ሰዎች አሉ። አቶ ጀዋርን ባገኘውና ኢንተርቪው ቢሆን ምናልባት ለአቶ ጀዋር ያለ አመለካከት የተቀየረ ነገር ሊኖረው ይችላል። አቶ ሌንጮን ኢንተርቪው ካደረጋቸው በዚህ ደረጃ ክብር የምሰጣቸው ሰው አልነበሩም። ያልሰጠኋቸው ግን ስለማላቃቸው ነው።